የገዳን ስርዓት ባለም ቅርስነት በተባበሩት መንግስታት ድርጅት የትምህርት ሳይንስና ባህል ድርጅት ዩኔስኮ ከተመዘገበ ወላደረብልም የእሴት ወስፈላግነትና ይዘቱ ያናህል በሀገሪው ህዝብም ሆነ በራሱ የኦሮሞ ህዝብ አዲሱ ትውልድ በጥልቅ የሚታወቅና የሚተገበር ዓለም ሆኖ ነሳል። ስርዓቱ ባለም ቅርስነት ሲመዘገብም በማህበረሰቡ ውስጥ ይሰጥ የነበረው ግልጋሎት በተዳከመበት ጊዜ ነው የሚሉት የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላበሪሰው በስነ ዜጋ ትምህርት ተፈላጊ ደረጃ ላይ ያልደረሰው የትውልዱ ስነ ምግባር በእጃችን ላይ ያለው ሀገር በቀል ዕውቀቶች እንድንመለከት ያስገደደን በመሆኑ በቀጣዩ 2013 ዓ.ም ተመረጠ የገዳ ስርዓት በስርዓተ ትምህርት ውስጥ እንዲካተት ለውሳኔ ገፍቶናል ብለዋል። ጥሩ እሴቶች እንዳሉት ተመልክተናል። ለምሳሌ ማህበረሰብ አብሮ እንዲኖር የሚያስችል ነው። ሰው ከአካባቢ ጋር እንዲኖር፣ ሰው እንዲተሳሰብ፣ ሰዎች ተነጋግሮ አንድ ነገር የሚወስኑበት ነውና ኦሮሚያ ባህልና ቱሪዝም ቢሮና የኦሮሚያ ትምህርት ቢሮ 6-7 ወር ሆኖናል ምሁራንን አሰባስበን ይሄ ነገር ንግግር ከተጀመረ። አሁን የካሪኩለም ፍሬምወርክ ተዘጋጅቷል፣ ሲሊበስ ተዘጋጅቷል። መጽሐፍ ወደ ማለቅ አካባቢ ነውና በ2013 እንደ አንድ ትምህርት ከአንደኛ እስከ ስምንተኛ ክፍል ለማስተማር ነው ያሰብነው። የገዳ ስርዓት ባለም ቅርስነት ሲመዘገብ ስርዓቱን ለማበልጸግ ተስፋን ማጫሩን የሚገልጹት የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ አቶ ከበደ ወይሳ በበኩላቸው ስርዓቱን በትምህርት ካሪኩለም ውስጥ በማስገባት ቀጣይነቱን ማረጋገጥ አንዱ የመንግስት ኃላፊነት መሆኑን ያስረዳሉ። እናም በቦረና ከረዩና በማከላዊ ሀገር የቱለማ ኦሮሞ ጎሳ ጋር ብቻ በመቅረት በበርካታ አካባቢዎች እየተዳከመ የመጣውን ስርዓቱን ለመታደግም ሆነ ወደ ውጪ ተመልክተን ያልተሳካውን የትውልድ ግንባታውን በነባሩ ሴት ኦን ለማድረግ ወደ ስርዓተ ትምህርት ምርቱ ማምጣት አስፈላጊ መሆኑን አውስተዋል። አንደኛ ትውልድን የማዳን ስራ ነው ብለን ነው ያመንነው። ሁለተኛ ስርዓቱን የማስቀጠል ቆንጆ እሴቶቻችንን የማጥፋት የመጠቀም ገዳ ስርዓት አንዳንዴ ብዙ ሰው ምን እንደሆነ አይገነዘው። ዝም ብሎ በየስነቱ ሰው ተሳስቦ ስልጣን የሚረካከብ ነው የሚመስለው። ግን ሁለንተናዊ ህይወታችንን የምንመራበት ከዛም አልፎ ኦሮሞ ከሌሎች ጋር በምኖርበት አኳንን ይወስን። ለምሳሌ ጉድፈቻ መውሰድ እንችላለን፣ ሞጋሳ መውሰድ እንችላለን። የዲፕሎማትን ጭምር ነው ማለት ነው። ከሌለው ከራሱ ውጭ ያሉትንም አብሮ እንዴት እንደሚኖር፣ እርቅ እንዴት እንደሚያወርድ፣ እውነትን እንዴት እንደሚያፈላልግ፣ ፍትህ ስርዓት አለው የትምህርት ስርዓት ውስጥ ቢገባ የተሻለ ትውልድ ማውቆት ትውልድ የምንገነባበት ብለን ስለምናምን ጭምር ነው። የገዳ ስርዓት በዩኔስኮ በቅርስነት መመዝገቡ ያመጣውስ ፋይዳና ድጋፍ ነበር ወይ ብለን ለአቶ ከበደ ወይሳ ላቀረብንላቸው ጥያቄ የሰጡን ምላሽ እንዲህ የሚል ነው። መንግስት ኃላፊነቱ ወጥቶ የመንከባከብ ለመንከባከብ ደግሞ የሚያስፈልገውን ድጋፍ መጠየቅ አለበት። እኛም ይህንን እየሰራ ነው ይህንን አግዙን ብለን ገብተን አድርንበትም ጠይቀን ያጣን ነገር የለም ማለት ይቻላል። ከፌደራል መንግስት ጋር ሆነን ፕሮፖዛል ቀርጸን እንዲረዱን ትምህርት ስርዓት ውስጥ እንዲገባ እንደ አንደኛና ዋነኛ ግዴታ ተደርጎ ነው ዩኒስኮም የተጠቀሰው። እንክብካቤ እንዲደረግለት ነው ድጋፍ እንዲያደርጉ ከቅርስ ጥበቃ ባለስልጣን ጋር ሆነን የምንሄድበት ነው የሚሆነው። ባለፈው ሳምንት መጨረሻ የአዲስ አበባ ትምህርት ቢሮ በመዲናዋ በኦሮምኛ ቋንቋ ትምህርታቸውን ለሚከታተሉ ተማሪዎች የገዳ ስርዓትን እንደ አንድ ትምህርት መስጠት ጀምራለሁ ማለቱን ተከትለው እንዴት ከኦሮሚያ ክልል ቀድሞ ሊሆን ቻለ የሚል ጥያቄን አስነስተው ነበር። የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላበሪሶ ግን ኦሮሚያ ክልል አስቀድሞም ዝግጅት ማድረጉን ያነሳሉ። አዲስ አበባ ትምህርት ቢሮ ዘገይቶ ነው የጀመረው። ዞሮ ዞሮ ወደ አንድ እናመጣለን፣ ወደ አንድ አምጥተን አሁን በኦሮምኛ ለሚማሩ ልጆች ነው መጀመሪያ ለመስጠት ያሰብነው። ኦሮሚያ ውስጥ እኮ በአማርኛ የሚማሩ አሉ፣ በኦሮምኛ የሚማሩ አሉ። ሶ ኦሮምኛ ለሚማሩ ክላስ ነው የምንሰጠው። ሌሎች ቦታዎች በኦሮምኛ ለሚማሩ ልጆች እንሰጥና ይህንን ተሞክሮ ጥሩ ሆኖ ስናገኘው ልጆች አቀባበል አይተን ሌሎች ቢሮዎች ወስዶ የሚያስተምሩበት እንደ ፍላጎታቸው ማለት ነው። የገዳ ስርዓት ምንም እንኳን ብዳከምም በህይወት እያለ ተደርሶበታል የሚሉት የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ አቶ ከበደ ወይሳ ስርዓቱን ከማዳን ባሻገር ስለ እሴቱ ይዘት ግንዛቤ በመስጠት ጥቅም ላይ ማዋል ቀጣዩ ውጥናቸው መሆኑን ያነሳሉ። ሁለት ነገር ነው መስራት ያለብን። አንደኛ ወደ ቦታው እንድንመለስ፣ ሁለተኛው ግንዛቤው ማጥፋት ነው። ይህንን ትምህርት ብቻ እንደርስበታለን ብለን አናምንም። የገዳ ስርዓት ከዚህ ቀደም በታሪክ ትምህርት ውስጥ ተቀንጭቦ ይሰጥ እንደነበር ያስታወሱት የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላበሪሶ በዩኒቨርሲቲዎች በማስተርስ ፕሮግራም መሰጠት መጀመሩንና በሶስተኛ ዲግሪም በቀጣይ ዓመት እንደሚጀመር ለዲደብሊው በሰጡት ቃለ ምልልሳቸው ጠቅመዋል። ለዶቼ ቬለ ዘገባ ስዩም ጌቱ ከአዲስ አበባ።